ቀጥለናል። በያላችሁበት ጥሩ የረፍት ጊዜ እንዲሆንላችሁ እንመኛለን። የቡና ሰዓታችን ላይ ነን። ሁልጊዜ ዘወትር እንደምናደርገው በቡና ሰዓታችን በርካታ ማህበረሰባዊ ለውጥ የሚያመጡ ሀሳቦች እናነሳለን። ዛሬ በቀልን እናነሳለን። እዚህ አጠገቤ ስለ በቀል ተያያዥ ጉዳዮቹ ብዙ ነገሮች እናወራለን። ዶክተር ወዳጄ ነህ እዚህ ያለ፣ እንኳን ደህና መጣ። እንኳን ደህና ቆየሽ መቅድ። አመሰግናለሁ በጣም። በቀል ምንድን ነው? በቀል ማለት ክፉ ነገርን በክፉ ነገር መመለስ ነው። አንድ ሰው ደረሰብኝ ለሚለው ጉዳት፣ ተደረገብኝ ለሚለው ክፉ ነገር ተመጣጣኝ የሆነ ነገር ለመመለስ ይፈልጋል። እርካታን ፍለጋ የተደረገበትን ነገር አይነት መልሶ ያደረገበት ሰው ላይ ለማድረግ ይፈልጋል። ሪቬንጅ ስዊት ነው ይባላል፣ ጣፋጭ ነው ይላሉ ሰዎች። ስለሚወዱት የአእምሮ እርካታ ስለሚያመጣላቸው ጣፋጭ ነው ይሉታል። ግን ጣፋጭ አይደለም። ጥናቶች የሚያሳዩት እንደውም በጣም መራራ እንደሆነ ነው የሚያሳየው። የበቀል አይነቶችን ብናይ አንደኛው ሲምፕል ሪቬንጅ ይባላል። ሲምፕል ሪቬንጅ የሚባለው ቢሮ ስትገቢ አንድ የስራ ጓደኛሽ ሰላም ልትዩ ስትይ ሰላም አይልሽም፣ ፊቱን አዙሮ ሰላም አላለሽም። ከዛ ትናደጃለሽ፣ ቀኑ ሙሉ ስታሰላስዩ ትወያለሽ። በማግስቱ ጠዋት ትጠብቂና ሰላም ሊልሽ ሲል እሱ እኔ ማድረግ ያውቃለሁ ዝም ብለሽው ትገቢ። ስለዚህ ይሄ እንዲህ አይነቱ ሪቬንጅ፣ እንዲህ አይነቱ በቀል ሲምፕል ሪቬንጅ ይባላል። ሁለተኛው ፋንታሲ ሪቬንጅ ይባላል። ፋንታሲ ሪቬንጅ የሚባለው በአእምሮ ውስጥ ነው የሚደረገው በቀሉ። ለምሳሌ አንድ ሰው አለቃው ጋር ተጣላ፣ አለቃው በደለው፣ ሄዶ አለቃውን እንዳይናገረው ከስራ ያባርረዋል። ስለዚህ በአእምሮ ምን ያደርጋል? በሀሳቡ አለቃው ጋር ይሄዳል፣ ይሰድበዋል፣ ይመተዋል፣ ይጥለዋል፣ ይረግጠዋል። ይህን ሁሉ የሚያደርገው ግን አእምሮ ውስጥ ነው። ከዛ አለቃው ጋር ሲሄድ እንዴት አደርግ ብሎ ሰላም ይለዋል። ስለዚህ ይሄ ፋንታሲ ሪቬንጅ ይባላል። ሶስተኛው ኦነር ሪቬንጅ ይባላል። ኦነር ሪቬንጅ የሚባለው ለምሳሌ አንድ ስብሰባ ላይ አንድ ሰው ሌላውን ሰው ክብሩን የሚነካ ነገር ይናገረዋል። ክብሩን ይነካል እና አሁን ክብሬ ተነክቷል ብሎ ያ የተሰደበው ሰው የተዋረደው ሰው ክብሬ ተነክቷል ብሎ ያስባል። አጋጣሚ ጠብቅና ተመሳሳይ ስብሰባ ፈልጎ እንደዛ አይነት ስብሰባ ላይ እሱ ልክ ክብሩን እንደነካውና እንዳዋረደው ይሄ ደግሞ በተራው ክብሩን ይነካዋል እና ይሄ የኦነር ሪቬንጅ ይባላል። አመሰግናለሁ መቅዲ። አራተኛው በጣም ኢንትረስቲንግ ነው። አራተኛው ምን ይባላል መሰለሽ? ኮንስትራክቲቭ ሪቨንጅ ይባላል። ለምሳሌ አንድ ሰው ከስራ ተባረረ፣ በጣም ተናዷል፣ እልህ ይዞታል፣ ከአንድ ካምፓኒ አባሮታል። ይሄድና ይማርና ይሰራና ይለፋና ያባረረውን አይነት ካምፓኒ ይከፍታል፣ የራሱን የግል። በቀል ነው ግን ኮንስትራክቲቭ ነው፣ የሚያንጽ መልካም የሆነ በቀል ነው። ወይም በሌላ ምሳሌ ልንገርሽ፣ አንዲት ሴት ከባሏ ጋር ትጣላለች፣ ይፋታሉ። ባሏ አቢዩዝ ያረጋት ነበር እንበል፣ ወይም ዝቅ አድርጎ ይመለከታት ነበር። ከተለያዩ በኋላ ራሷን መጠበቅ ትጀምራለች፣ ጂም ትሄዳለች፣ ሰውነቷን ታሳምራለች፣ ትዘንጣለች፣ ጸጉሯን ትሰራለች። በፊት ሜካፕ ማትጠቀመው አሁን ሜካፕ ትጠቀማለች። ከዛ ስራ ትጀምራለች፣ ወይ ዱባይ፣ ባንኮክ ንግድ ትጀምርና ገንዘብ ማግኘት ትጀምራለች። መንጃ ፍቃድ ካልነበራት መንጃ ፍቃድ ታወጣለች። ከዛ መኪና ትገዛለች። ያንን ሆና እንደዛ አምሮባት ባሏ እንዲሰማ ትፈልጋለች፣ ወይም እንዲያየት ትፈልጋለች። ኮንስትራክቲቭ በቀል ነው። በሂደት ውስጥ እሷ ምን ሆነች? እሷ ተሻሻለች፣ ተለወጠች፣ አደገች። እሷ መበቀሏ ነው። ቤስት ሪቬንጅ ኢዝ ማሲቭ ሰክሰስ ይባላል። ትልቁ የበቀል መንገድ ስኬታማ መሆን ነው። አምስተኛው ደግሞ ትራንስፎርማቲቭ ሪቬንጅ ይባላል። የበደለች ሰው ተቸግሮ ታገኘዋለሽ። ከዛ ትሄጅና መልካም ታረጊለታለሽ። ገንዘብ ቸግሮት ከሆነ ትሰጪዋለሽ። ግን ምን እያደረግሽ ነው? እየቀጣሽው ነው። ቀዝቃዛ በቀል የሚባለው ነገር ነው። ቀዝቃዛ በቀል ወይም ያንቺን ፌቨር የሚያስፈልገው ቦታ ላይ ስታገኘው ፌቨር ታረጊለታለሽ፣ መልካም ታረጊለታለሽ። በዛ በጣም ደስ የሚል በቀል ይሆንልሻል ለአንቺ መልካም በማድረግሽ። ስድስተኛው ኮሌክቲቭ፣ ሰባት ናቸው ምነግርሽ። ስድስተኛው ኮሌክቲቭ ሪቬንጅ ይባላል። ኮሌክቲቭ ሪቬንጅ ደግሞ ግሩፕን ወይም ህዝብን ነው የምትበቀየው። ለምሳሌ አንድ ልጅ በልጅነቱ
መጥፎ ነገር ሲደረግበት አባቱ ሲበደል እናቱ ስትበደል ይያይካደገ ማህበረሰቡ በድሏቸዋል ለእናቴ መሞት ማህበረሰቡ ተጠያቂ ነው ብሎ ካመነ ሲያድግ ትልቅ ቦታ ሲደርስ ስልጣን ላይ በተለይ ከወጣ ማህበረሰቡን ይበቀለዋል ይሄ ኮሌክቲቭ ይባላል ኮሌክቲቭ ሪቨንጅ ነው ይባላል የመጨረሻው ዲቫይን ወይም ስፒሪቹዋል ሪቨንጅ ይባላል እንደምታውቂውኛ ሀገር ወይ ጠንቋይ ቤት ይከዳል የጎዳቸውን ሰው እንዲበቀላቸው የሚፈልጉትን ሰው ወይ ፎቶውን ይዘው ይሄዳሉ ጠንቋዩ በስፒል ይወጋዋል እና ድግምት እንዲሰራበት መተት እንዲሰራበት ኑሮ እንዲጎሳቆል እንዲታመም ጠንቋይ ቤት ሄዶ ያመለክታሉ ይሄ ነው በዚህኛው በኩል ደግሞ ለሚያምኑት ለምሳሌ እግዚአብሔር ሆይ የሱን ጉድ ሳታሳየኝ እኔ አልሞትም እንዲያድርጎኛል ስለዚህ የሱን ነገር ታሳየኛል እነዚህ ሁሉ የበቀል አይነቶች ናቸው የሪቨንጅ አይነቶች ናቸው በርካታና በደትለት ህይወታችን ልጆቻችን ላይ ወጣቶች ላይና እንዲሁም ሐላፊነት ላይ ተቀመጡ ማህበረሰብ ላይ ምናያቸው ነገሮች ነበር አሁን እየተቀስክልኝ የነበረውና ተፈጥሮአዊ ናቸው ሁሉም ሰው ውስጥ አሉ ናቹራሊ ውስጣችን አለ በተፈጥሮ አዎ ካሊያዝ ነው በስተቀር የመበቀል ቴንደንሲ አለን ውስጣችን ግን ምን መሰለሽ አሁን በቀል ርካታን ያመጣል መጀመሪያ ደስታን ያመጣል ከዛ በኋላ ግን ጥናቶች የሚያሳዩት ከፍተኛ ጸጸት ደግሞ ያመጣል ምን አለ ዝም ብዬ ብቶ ኖሮ እንዴት ይቅር ማለት አቃተኝ የሚል ደግሞ ጸጸት አለ ምን ጠቀመኝ መበቀሌ ምንም የጠቀመኝ ነገር የለም ስለዚህ በቀል በጣም ልንተው የሚገባ ነገር ነው የትኛው ጊዜ ላይ መተው ይቻላል ዛሬ ላይ ለመለወጥ አንድ እርምጃ ለመሄድ ምናልባት ቀላል ይሆናል መንገዶቹስ ምንድን ናቸው በቀል አማራጮች አሉት አሁን የበደለሽን ሰው አንደኛው ትበቀያለሽ አንዱ አማራጭ እሱ ነው ትበቀያውና ግን ጸጸት ውስጥ ትገቢያለሽ ወይም በህግ የምትጠየቂበት ነገር ውስጥ ትገቢያለሽ ሁለተኛው አማራጭ ጀስቲስ ነው ፍትህ ያ ሰው በህግ እንዲጠየቅ እና በህግ የሚገባውን ቅጣት እንዲያገኝ ታረጋለሽ ይሄም በበቀል ስሜት ልታረጋግዩ ትችያለሽ ሌላው ደግሞ በማስተማር ስሜት ሊሆን ይችላል ለምሳሌ የሰረቀኝ ሰው ካለ እኔ ልተወው ይችላልሁ ግን እኔ ከተውኩት ሌላ ቦታ ሄዶ ሊሰርቅ ነው ስለዚህ በህግ እንዲጠየቅ አድርጋለሁ እንዲማርና እሱም እንዲለወጥ ይሄ በህግ እንዲጠየቅ አድርጋለሁ ስለዚህ ሁለተኛው የበቀል አማራጭ ጀስቲስ ነው ሶስተኛውና በጣም ጥሩ የበቀል አማራጭ ሜርሲ ነው ምህረት ነው let go and move on ይባላል ተታዩና ህይወትሽን ትቀጥያለሽ በሙሉ ይሄ በመርህ ደረጃ መያዝ ያለብን ነገር ነው ይሄን አድርጎኛል በድሎኛል ደሞ በድሎኛል አዎ ጎርቶኛል ግን ተወዋለሁ እና ህይወቴ መቀጠል አለበት ወደፊት እሄዳለሁ መተውና ሙሉ ምህረት ማድረግ ለሰዎች ሊከብዳቸው ይችላል ግን ከጉዳት የሚጠብቃቸው ራሳቸውን ሌላ ኮምፕሊኬሽን ውስጥ እንዳይገቡ የሚያረጋቸው ለህሊናቸው ጸጸት የማይሆንባቸው ነገር ምህረት ማድረግ ነው ክፉ የሚያረግ ሰው ስለ ክፋቱ ደሞዙን መቀበሉ አይቀርም ስላደረገው ለምንድነው በተፈጥሮ እንኳን የመዝራትና የማጨድ ህግ ነው ያለው ክፋትን የዘራ ሰው ክፋትን ማጨዱ አይቀርም ተንኮል የዘራ ሰው ተንኮልን ማጨዱ አይቀርም በቀል ውስጥም ገብተሽ ችግር ውስጥ ከምትገቢ ተተሽው መሄድ መልካም ነው ብዙ ሰዎች ለበቀል የሚያደርጉት እርምጃ የመጀመሪያ ማንን ነው የሚጎዳው በርግጥ ያንን ሰው ሊጎዳ ይችላል በቀጣይ ግን እንዴት ወደ ራስ ጉዳት ሊመጣ ይችላል የሚበቀል ሰው ያንን ሰው ይልትጎጂ ትችያለሽ እና አንቺ ጊዜያዊ ትልቅ እርካታ ታገኛለሽ በጣም ደስ ይልሻል ከዛ ግን ይጸጸትሻል እሱ ላይ ያደረክሽበት ነገር ደግሞ አንቺን በህግ የሚያስጠይቅሽ ከሆነ ደግሞ አንቺ በህግ ትጠየቂያለሽ ስለዚህ ችግር ውስጥ ገባሽ ማለት ነው አደጋ ደረሽበት ከዛ ህግ አንቺን ይጠይቅሻል አንቺ ችግር ውስጥ ገባሽ ምህረት ማረግና መተው ግን በጣም መልካም ነው ተወዳጆች ሆይ ራሳችሁ አትበቀሉ ምክንያቱም እሱ በቀል የኔ ነው እኔ ብድራትን እመልሳለሁ ብሏል ራሱ ፈጣሪ ነው ያለው ይሄን እና እንደውም ጠላት ቢራብ አብላው ቢጠማ አጠጣው ይሄን በማድረግ የእሳት ፍንጭ እንቅላቱ ላይ ታስቀምጣለህ ይላል እና ክፋትን በክፉ ነገር አትሸነፉ ግን በመልካም ክፉን አሸንፉት ነው የሚለው በክፉ አትሸነፉ ይላል ስለዚህ መበቀል ራሱ በመንፈሳዊ አሁን ከመጣን መበቀል ራሱ መሸነፍ ነው አሸናፊ የምትሆኚው በመተው ስታሸንፊ አሸናፊ ነሽ እዚህ ጋር ሪቬንጅ አይደለም የሚለው ቬንጀንስ ነው የሚለው ቬንጀንስ የኔ ነው
እኔ ብድራትን ከፍላለሁ ሰው ላደረገው ነገር እኔ ዲሲፕሊን አድርጋለሁ እኔ ቀጣዋለሁ ለኔ ታይልኝ ይተባልሽ ስለዚህ ምታምኝ ከሆነ ተታይልታለሽ ወዲያው እንዲቀጡን ፈልጋለን በመንፈሳዊ ዓለም እኔም በበደለኝ ሰሞን እሺ ተቻለሁ ምህረት አርጋለሁ ግን እግዚአብሔር ነው የሚቀጣው አውቃለሁ በየተባበቃለሁ ስትተባበቅ ሰውየው እያማረበት እየተሻሻለ እያደገ በቃ እንደውም ሲያገኝሽ ሁሉ ይስቃል በቃ እሱ አምሮበታል አድጓል መኪና ቀይሯል ቤት ሰርቷል እየተስማማው ነው የሚሄደው ከዛ ስታዩ እንኳን ሊቀጣ እያደገ እየተሻለው እያማረበት ነው የሚሄደው ከዛ ትናደጃለሽ እግዚአብሔር ደግሞ የሚቀጣው እሱ በመረጠው መንገድና እሱ በመረጠው ጊዜ ነው ሰውየው መቀጣቱ አይቀርም ብድራቱ ማግኘቱ አይቀርም ግን አምላክ በመረጠው ጊዜ በመረጠው አይነት ነው አንቺ ምናልባት ከረሳሽው በኋላ ያ ሰው የበደለሽን ሁሉ ከረሳሽው በኋላ አንድ ነገር ሆኖ ታገኛለሽ ኦሬዲ አንቺ ረስተሽዋል ግን የሚያዋጣው በጣም ጥሩ መንገድ ግን ይሄ ነው ሜርሲ አድርጎ መተው ነው ወደ አስተዳደግ እንምጣ ትልቁም ነገር የሚሰራው ብዙ ጊዜኛም እንደምንለው ስነ ልቦናችን ማንነታችን አስተሳሰባችን ሲሰራ ነው እንግዲህ ብዙ ለውጦችም ይመጡት እንደምንለው አስተሳሰብን ደግሞ የሚሰራው ከልጅነት ነው እንዴት ማድረግ እንችላለን አስተዳደግ ላይ ልጆች ላይ ቤተሰብ ላይ ልጅነታችን ላይ ማንነታችን በጣም ይሰራል አሁን እንዳልሽው ልጅ ወድቆ ሲያለቅስ ምንድን ነው የምናረገው ቱበል ቱበል ይባልና መሬቱን ትመችለታለሽ ወይም ምታው መሬቱን ይመታል ምን እያደረገ ነው እየተበቀለ ነው አሁን አስለመድሽው ለየሚደርስበት ለእያንዳንዱ ነገር የቅጣት የበቀል እርምጃ መውሰድ እንዳለበት አስተምረናቸዋል ስለዚህ ሲያድጉ ምንድን ነው የምንጠብቀው ሲያድጉ የምንጠብቀው ለሚደርስባቸው ነገር በሙሉ ተመጣጣኝ መልስ በቀል መውሰድ እንዳለባቸው ነው ይሄን ካሰብን ገና ከልጅነታቸው እንዲህ አይነት ነገሮችን አለማድረግ በህብረተሰብ ውስጥ ደግሞ ይሰራል ደመላሽ ምንድን ነው ከቤተሰቤ ውስጥ አንድ ሰው የገደለ ሰው አለ የዚህ ሰው ደም መመለስ አለበት ሄጄ እኮ የገደለውን ሰው አይደለም እገለው ከዛ ቤተሰብ ማንም ሰው ይሁን ህፃንም ልጅ ይሁን ሴትም ትሁን እናትየውም ትሁን ገዳዩ ስለሚጠፋ ግን ከዛ ቤተሰብ ሄዶ አንድ ሰው መግደል አለበት ያንን ካላደረገ በህብረተሰብ ውስጥ የተናቀ ሰው ክብሩ የተነካ ሰው ደም ያላስመለሰ ሰው የማይቆም ደም መፍሰስ ነው የሚሆነው ማህበረሰቡ መልካም እንዳይሆን ያደርጋል ከዛ በሀገር ደረጃ ደግሞ ይመጣል ታዲያ እንግዲህ ምን እናድርግ የትኛው ጋር ነው ማስቆም የምንችለው ዛሬ አንድን ብለን ለውጥ ለመጀመር ምን ማድረግ አለብን መፍትሄዎቹ ምንድናቸው በቀል ጥሩ አይደለም የሚለውን በቀል ራሱ ተነስተው ምን እንደሆነ እንደዚህ ማውራታችን ይሄን ቶፒክ አንስተን ማውራታችን ለተመልካቾች በጣም ይረዳል ያለበለዚያ ምንድነው የሚሆነው በሀገር ደረጃ አሁን የሚያስፈራን ነገር ምንድነው እኔ የሚያስፈራኝ ነገር በሀገር ደረጃ በቀል ነው የታሪክ ቁርሾን እየጎተቱ እንደዚህ ግዜ እንዲህ አይነት ግፍ ተደርጓል ስለዚህ አሁን ተመሳሳይ ግፍ ማድረግ አለብን በህዝቡ ላይ ወደሚል ይመጣል እና እኛን እንደ ህዝብ እንደ ሀገር ሊጎዳን የሚችለው ዋነኛ ነገር በቀል ነው ባለፉት ማመታት ስናይ የነበረው ደም መፍሰስ ከምን ጋር የተያዘ ነው ከበቀል ጋር የተያዘ ነው ስለዚህ ከስሩ ነቅለን ገና ከልጅነት ከልጆቻችን ጀምሮ ከማህበረሰቡ ላይ ከሀገራችን ላይ በቀልን ነቅለን ከጣልነው ሌላ ብዙ የሚረብሸን ነገር አለ ብዬ አላስብም ሀገራችንን የሚጎዳ ህዝባችንን የሚጎዳ ነገር ነው ስለዚህ ከልጆች አስተዳደግን ጀምር ከልጅነታቸው ምህረት እናስተምራቸው ክፉ ማድረግም እንደሌለባቸው እናስተምራቸው ሰው ላይ ክፉ ማድረግ እንደሌለባቸው ክፉ መሆን እንደሌለባቸው ክፋትን ማድረግ እንደሌለባቸው እናስተምራቸው እንደዛ አይነት ደግሞ ሲደረግባቸው ቶሎ ብለው ይቅር ማለት እህቱ መታ ስትመታው አንቺ ትቆጭለትና ይቅርታ አርጎላት ወዲያው ጨዋታው እንዲቀጥል ማድረግ ከልጅነት በቀል እንዳይማሩ ማድረግ እንዲህ አይነት ውይይቶችን እያደረጉ ምህረትን ማስተማር ይቅርታን ማስተማር ሜርሲ የሚባለው ምህረት የሚባለው ነገር ከበቀል የበለጠ ጣፋጭ እንደሆነ መልካም እንደሆነ ማሳየት ሞክረሽው እኮ ከሆነ ሰዎች አንዳንድ ነገር አድርገውሽ ትቸዋለሁ እኔ ብለሽ ህይወትሽን ስትቀጢ መጀመሪያ ይታገልሻል ከዛ ግን ያለው እርካታ በጣም በእግዚአብሔርም ዘንድ በረከት ነው ስለዚህ ከማህበረሰብ ውስጥ ከሀገራችን ላይ አንደኛ ነቅለን መጣል ያለብን በቀልም ይባለውን ነገር ነው ምናልባት የትኛው ጋር ይቆማል እኛ ልጆች ላይ ይቆም ይሆን ወይስ እኛ ማቆም እንችል ይሆን
ምንድን ነው ተስፋ? በማህበረሰብ ደረጃ የመጣን ትልቅ ነገር እንዴት መንቀል ይቻላል? እንደው ምናልባት የትኛው እርምጃ መሄድ አለብን? በሀገር ደረጃ እኔ ጊዜው አሁን ነው ብዬ ነው የማስበው። በቀልን ነቅልን ለመጣል ምርጡ ጊዜ አሁን ነው። ሽማግሌዎች መኖር አለባቸው፣ ኤልደርስ መኖር አለባቸው። የሚያስተራርቁ አርቀው የሚያዩ ጥበብ የተሞሉ እውቀት የተሞሉ ዘረኝነት ውስጣቸው የሌለ ምህረትን የሚያውቁ ተበድለው ምህረት ሰጥተው የሚያውቁ ሊበቀሉ ሲሉ ሲችሉ ምህረት ሰጥተው የሚያውቁ ሽማግሌዎች ያስፈልጉናል፣ ኤልደርስ ያስፈልጉናል። እነሱ በህዝቡ መካከል እያሉ እየገቡ ምህረትን ያስተምራሉ። ቁርሾ ካለ የቆየ ቁርሾ ካለ ይቅርታ እንዲጠያየቅ ግለሰቦች፣ ቤተሰቦች ወይም ይሄኛው ከዚህኛው ጋር ይቅርታ እንዲጠያየቅና መተውን ማስተማር አለብን። አሁን ጊዜው እኔ አሁን ነው ይመስለኝ ትክክለኛው ጊዜ ያለፈውን ለመርሳት ወደፊት ህዝባችንን በሰላም እንዲኖር ለማድረግ ትክክለኛው ጊዜ አሁን ነው ለሀገራችንም ብዬ አስባለሁ። በመንግስትም ደረጃ መንግስትን ደግሞ ማህበረሰቡ ያግዘው፣ ሽማግሌዎች ያግዙ፣ ትላልቅ ሰዎች በእድሜ የገፉ የበሰሉ ህይወት ያስተማረቻቸው የህይወት ሌሰን ያገኙ ተጎድተው ወድቀው የተነሱ ብዙ ነገር ያዩ አባቶቻችንና እናቶቻችን ይሄን ሊያደርጉ ይችላሉ። በግላችን ደረጃ አሁን ይሄን የሰማ ሰው አማራጭ እንዳለው ያል ከበቀልና ምህረት አማራጭ አለው፣ ህግም አለ። ስለዚህ ያለው ያ በበቀል ከሚመጣው እርካታ ይልቅ በምህረት የሚመጣው እርካታ እንደሚበልጥ ካወቀ ሊበቀላቸው የሚፈልጋቸው ሰዎች ካሉ ይተውት። በቃ ይኸው አሁን እኮ ለካሜራው የምናገረው እሱን ነው። የበቀል ስሜት ይኖራል፣ ንዴት ይኖራል፣ መደፈር ስሜት ይኖራል። ሌት ኢት ጎ፣ በቃ ተው፣ አትበቀለው። ራስን ችግር ውስጥ ትከታለህ፣ ራስን ሌላ ኮምፕሊኬሽን ውስጥ ነው የምትከተው። ስለዚህ በቀልን በምህረት መተካት ያስፈልጋል። ከዛ ሰላም ኑሮ ትኖሪያለሽ። እኔ አሁን የተለማመድኩትን ነገር ነው የምኖረው። ማንም ሰው በምድር ላይ ሲኖር የሚጎዱት ሰዎች ሳይኖሩ ቀርተው አይደለም፣ ግን ጨክረሽ አሸናፊ ትሆኛለሽ። በመሸነፍ መሸነፍ ይመስላል ይቅር ማለት መተው፣ ግን በመሸነፍ ውስጥ ማሸነፍ አለ። ስለዚህ ተሸንፈሽ ታሸንፊያለሽ በምህረት ማለት ነው። ይህንን ህዝቡ ቢለማመድ ከታችም ልጆችን በቀል እንዳይማሩ ቢያደርግ በሀገር ደረጃ ብንሰራና በቀልን ነቅለን ብንጥል በጣም ድንቅ ሀገር ትኖረናለች ብዬ አምናለሁ። ትክክለኛው ምህረትስ የትኛው ነው? እና እውነተኛው ምህረት ማድረግስ ምን ማለት ነው? ይቅር ልልህ ወስኛለሁ ትይና ይቅር ትይዋለሽ። ቂም ያለውን ኮምፕሊኬሽን ደግሞ ታውቂያለሽ። ቂም በጣም ኮምፕሊኬሽን አለው። የጤንነታችን ላይ ኮርቲሶል የሚባል ሆርሞን ሰውነታችን እንዲጨምር ያደርጋል። ቂም ይቅር አለ ማለት ያ ሃይ ኮርቲሶል ደም ብዛት ያመጣል፣ ስኳር በሽታ ያመጣል፣ አስም ያመጣል፣ ውፍረት ያመጣል፣ የሰውነት ውፍረት ያመጣል፣ ዲፕሬሽን የአእምሮ ድብርት ያመጣል። በጣም ብዙ ጤንነታችን ላይ ኢቭን ፔፕቲክ አልሰር ያመጣል። ጨጓራችን ላይ ኢሪተብል ባውል ሲንድሮም ይባላል፣ እሱን ያመጣል። ካንሰር ሁሉ ከቂም ጋር ተያይዟል። በደምብ ሳይንቲፊካሊ ኮሪሌት ተደርጓል ካንሰር። አሁን ለካንሰር ሕክምና በሚሰጥባቸው ቦታዎች ላይ ኪሞቴራፒ ይሰጣል፣ ማለት መድኃኒት ይሰጣል፣ ሬዲሽን ቴራፒ ይሰጣል፣ ሰርጀሪ ይደረጋል አይደለም? ልክ እንደዛው ፎርጊቭነስ ቴራፒ ተብሎ የይቅርታ ቴራፒ ተብሎ ዲፓርትመንት ተከፍቶለታል። ሰውየው ካንሰሩን እየታከመ በዛ ደግሞ ካውንስሊንግ እየተሰጠው ፎርጊቭነስ ቴራፒ ይቅር እንዲል ቂሙን አውጥቶ እንዲተው። ለምንድን ነው? የመከላከል የበሽታውን የመከላከል አቅምን ይጨምራል ይቅርታ ማድረግ። ስለዚህ ቂሙን አውጥቶ መጣል አለበት እንዲድን። ቀድሞ ነገር እኔ ለምን እታመማለሁ? ምን በወጣኝ ለምን እታመማለሁ? ለምን አልተው? ይህን ያህል ሁሉ ነገር የሚያመጣብኝ ከሆነ ቂም አውጥቼ ጥዬ ምህረት አድርጌ ምህረት ይቅርታ አድርገሽለት ሙሉ በሙሉ መተው ነው። መጽሐፍ ቅዱስ ላይ በጣም ተደጋግሞ የተነሳ ቃል ምህረት ነው። ምህረቱ አያልቅምና ምህረቱ ለዘላለም ነውና የእሱም ባህሪ ደግሞ የእግዚአብሔርን ባህሪ ራሱ ምህረት ነው። ምህረት ባያደርግልን ኖሮ እኮ እኔ በበኩሌ በዚህ ጋር መቀመጥ አልነበረብኝም። ከእሱ ምህረት የተነሳ ብቻ ነው በምህረቱ ነው ያለሁትና እሱ ለእኔ ያደረገልኝ ምህረት እኔ ደግሞ ለሌሎች ማድረግ አለብኝ።
ስለዚህ ትክክለኛው ምህረት እንደ እግዚአብሔር ያለ አይነት ምህረት ነው። እሱ ምህረት ሲያረግልሽ አንድ ጊዜ በደል በድለሽ ከዛ ምህረት አደረገልሽ አይደለም? ከዛ ሌላ ቀን መተሽ ያንን በደሌን ይቀርበልኝ ብትዩ የትኛው ነው የሚልሽ? ምክንያቱም ስትቶታል ሰርዞታል አጥፍቶታል። ስለዚህ የትኛው በደል ነው የሚልሽ? ምክንያቱም ይቀር ሲል ይቀር ብሎ ትቶታል። ሙሉ በሙሉ ተደምስሷል፣ ያንቺ ኃጢአት ተደምስሷል። እኛም ልክ እንደሱ ነው ማድረግ ያለብን። አንዴ ይቅርታ ካረኩለትና ምህረት ከሰጠው በኋላ እንደገና አላነሳውም፣ እንደገና ነገር አልጎት። ግን እኮ አንተ ሀይ ዛሬ እኮ 20 ዓመት ግን እኮ ምናምን ብዬ አታነሽም። በቃ ተውሽ ተውሽ ነው። ሙሉ ምህረት ይሄ ነው። እንደ ማህበረሰብ አንዴ ምህረት አንዱ ምንም ተደረገ ያለፈውን መተው፣ ምህረት ማድረግ፣ መልሶ አለማንሳት። ወደፊት እንሂድ። ወደፊት እኮ ገና ተስፋ አለ። አገሪቷ እኮ ተስፋ አላት። ገና እኮ ብርሃን አለ በፊታችን። ወደፊት እንሂድ። የኋላው ምንም አይጠቅምም። እንደዚህ ይባላል፣ መኪና ስትነጂ ወደፊት የምታይበት መስተዋት ምን ያክላል? ሰፊ ነው። ወደኋላ የምታይባት መስተዋት ትንሽ ናት። ስለዚህ ወደኋላ ዝም ብሎ በትልቁ ዝም ብሎ ስለኋላ መነዛነት ሳይሆን ሰፊ ከፊት የሚታይበት ብርሃን ስላለ ወደፊት ብርሃን እያዩ መሄድ ነው የሚሻለው። መኪናው እንኳን ያስቀመጠልን የኋላው እንደ አየት አየት ነው የሚደረገው። ስትነጂም አየት አየት ታደርጊያለሽ እንጂ ወደፊት ነው የምታየው። ስለዚህ ወደፊት እኔ ምህረት እናድርግ፣ በቀልን ነቅለን እንጣል። ይሄ ነው መልእክታችን። ዶክተር ወዳጄ በጣም አመሰግናለሁ። እንቀጥላለን በድጋሚ። መልካም ሁለት ሰንበት።